ሰላም ጤና ይስጥልን ተመልካቾቻችን ይህ ከፕራይም ሚዲያ የሚተላለፍላችሁ ሳምንታዊው የኮሮና ቫይረስ አፕዴት ነው። በዚህ ፕሮግራማችን ዛሬም ደግሞ የተለያዩ ጉዳዮችን አንስተን እና ያለን አብራችሁን ቆዩ። ተመልካቾች ዛሬ አብረን የምናየው ሁለት ጉዳዮችን ነው። አንደኛው በዓለም አቀፍ ደረጃም በሀገራችንም ያለውን የኮሮና ቫይረስ በሽታ አፕዴት ወይ ደግሞ ምን አዲስ ነገር አለ ስርጭቱ እንዴት እየሄደ ነው የሚለውን እና ያለን። በሁለተኛ ደረጃ ደግሞ ባለፈው ሳምንት ቃል እንደገባሁላችሁ የኮሮና ቫይረስ ቫክሲን ወይ ደግሞ ክትባት በዓለም አቀፍ ደረጃ ብዙ ሙከራዎች እየተደረጉ ብዙ ክሊኒካል ትራያል እየተደረገ ነውና ምን ላይ ደርሷል? ምንስ በምንስ ጊዜ እንጠብቅ? ተስፋ አለውስ ወይ የሚል ጉዳይ አብረን ምን ላይ ይሆናል? አብራችሁን ቆዩ። ወደ መጀመሪያ ጉዳያችን ስናልፍ በዓለም አቀፍ ደረጃና በሀገራችንም የኮሮና ቫይረስ ስርጭትን ሁኔታ አብረን ምን ላይ ይሆናል? በዓለም አቀፍ ደረጃ ብዙ ሚሊዮኖች እንደገና በኮሮና ቫይረስ እየተያዙ ነው። ምንም አዲስ ነገር የለም። አዲስ ነገር ያለው የኮሮና ቫይረስ በሽተኞች በየጊዜው እየጨመሩ መምጣታቸው ብቻ ነው። የጤና ባለሙያዎችም ዓለም አቀፍ መሪዎችም አንድ ኮንሰርን ያረጋቸው ነገር ቢኖር በዚህ ሰዓት ግራ ያጋባቸው ነገር ቢሆን አንድ ነገር ነው የኮሮና ቫይረስ ስርጭት ሁኔታ። አስፈሪ በሆነ ሁኔታ የብዙ ሀገራትን ኢኮኖሚ የብዙ ሀገራትን ሄልዝ ሁኔታ ወይ ደግሞ ጤና ሁኔታ የብዙ ሀገራትን ማህበራዊ ጉዳይ ያናጋ በጣም ብዙ አደጋ ያደረሰ ያለ በሽታ ነውና ይሄ ነገር አሁንም እንደቀጠለ ነው። በዚህ ሳምንት ያሉ ሁኔታዎችን ስንመለከት ምንም አዲስ ነገር የለም። ያለው ነገር በመቶ ሺዎች የሚቆጠሩ 200 አካባቢ ሺ የሚሆኑ ሰዎች በየቀኑ ኮሮና ቫይረስ በሽታ እየተገኘባቸው ዛሬ ወደ 18.3 ሚሊዮን አካባቢ ሰዎች በኮሮና ቫይረስ ተይዟል። ወደ 700 ሺህ የሚጠጉ ሰዎች ሞተዋል። ደስ የሚለው ነገር ግን ወደ 11 ሚሊዮን የሚጠጉ ሰዎች ከዚህ በሽታ አገግመዋል። ስለዚህ በዓለም አቀፍ ደረጃም ያሉ ሁኔታዎች ብዙም የቫይረሱ ሁኔታ የተለወጠ ነገር የለውም። በከፍተኛ ሁኔታ እየጨመረ ነው። እንደውም ደግሞ አንዳንድ ሀገራት እንደውም ከብዛቱ የተነሳ ሁኔታው አዲስም ነው ከብዛቱ የተነሳ ሁለተኛው ማዕበል ወይ ደግሞ ሁለተኛው ሞገድ የኮሮና ቫይረስ ስርጭት ወደ ዓለማችን መጥቶ ይሆን ወይ ሚል አይነት ጥያቄ ያነሳሉ። ይሄን ነገር በሳይንሱ ማረጋገጥ የምንችልበት ሁኔታ አይደለም። 1918 አካባቢ የተገኘው ወይ ደግሞ ዓለማችን ላይ የተከሰተው የስፓኒሽ ፍሉ ፓንደሚክን ስንመለከት ሶስት ሞገዶች ነበሩት። የመጀመሪያው ሁለተኛና ሶስተኛ ሞገዶች ነበሩት። በጣም አደገኛ ሁኔታ ሲያስከትል የነበረው ወደ ሁለተኛ ጨረሻም ደግሞ ሶስተኛ የተገኘው ነውና ወደ አንድ አመት ተኩል ከመናምን አካባቢ ነው የዘለቀው። ብዙ ሚሊዮን ሰዎችን ነው የገደለው። ኮሮና ቫይረስ ግን ምንም ማሻሻል አላሳየም። ከርቡ ምንም ፍላትን አልሆነም። ምንም ወደ ታች ዝቅ ያለበት ጊዜ አልነበረም። ስለዚህ የዛሬ 6 ወር አካባቢ ከተነሳበት ጊዜ ጀምሮ በተመሳሳይ ሁኔታ የበሽተኞች ብዛት እየጨመረ ነው የመጣው። ስለዚህ ሁለተኛው ሞገድ መጥቷል ማለት ብዙ የሚያስደፍር ነገር የለውም የሚል አጠቃላይ ሐሳብ ነው ያለው ማለት ነው። በዚህ ሳምንት የሁለት ሰዎችን ንግግር አብረን እና ያለን አንደኛው የአሜሪካ አለርጂ እና ኢንፌክሽስ ዲዚዝስ ዳይሬክተር የሆኑት ዶክተር አንቶኒ ፋውቺ የተናገሩት ነው። እሱ ምንድነው ኮሮና ቫይረስን ኢራዲኬት ማድረግ ምንችል አይመስለኝም አይነት ሐሳብ ነው የተናገሩት። ኮሮና ቫይረስ ሙሉ በሙሉ ለምሳሌ እንደ ስፓኒሽ ፍሉ ሙሉ በሙሉ የሚጠፋ አይነት አይደለም ወይ ደግሞ የ2002 አካባቢ በአውሮፓውያን አቆጣጠር ሳርስ የሚባል የኮሮና ቫይረስ አንደኛው ኮሮና ቫይረስ ማለት ምክንያቱም ይሄ ሁለተኛ ኮሮና ቫይረስ ወረርሽኝ ስለሆነ 2002 ሳርስ የሚባል የኮሮና ቫይረስ ሳርስ ኮቭ 1 የሚባል ነበረ። ሲቨር አኪዩት ሪስፓይራቶሪ ሲንድሮም ኮሮና ቫይረስ 1 የሚባል ነበረ። ያ 2002 አካባቢ ጀመረ። 2004 አጠቃላይ ከዓለማችን ጠፋ ማለት ነው። ይሄኛው ደግሞ ዲሰምበር 2019 የጀመረው የኮሮና ቫይረስ ሁለተኛው ማለት ነው። Severe Acute Respiratory Syndrome Coronavirus 2 ወይ ሁለተኛ ኮሮና ቫይረስ ወይ ደግሞ አሁን ያለብን ኮሮና ቫይረስ ማለት ነው። እንደዛኛው ላይ ጠፋ ይችላል የሚል አይነት ነገር ነው። ምክንያቱም ደግሞ ያስቀመጡት በሳይንሱም ስናይ የኮሮና ቫይረስ ይሄኛው ኮሮና ቫይረስ ከሰው ወደ ሰው የመተላለፉ ሁኔታ በጣም ከፍተኛ ነው።
በጣም በከፍተኛ ሁኔታ ነው የሚተላለፈው በፍጥነት ነው የሚተላለፈው ስለዚህ ምንም ስፔር የሚያደርገው ነገር ስለሌለ ለመቆጣጠር ካልሆነ በስተቀር ሙሉ በሙሉ ከአለማችን ላይ ላናጠፋው እንችላለን የሚል ነው ይሄንን ምናልባት በሁለተኛ ደረጃ ለንደግፈው ከፈለግን ይሄንን መረጃ ማለት ነው ኮሮና ቫይረስ ይዟቸው ወይ ደግሞ በዚህ በሽታ ተጠቅተው ምንም አይነት ምልክት የማያሳዩ ብዙ ሰዎች አሉ ስለዚህ ከዚህ የተነሳ ኮሮና ቫይረስን ይዘውት ምንም ስለማይታወቃቸው ቁጥጥር ስር ሳይውሉ ወደ ሌላ ሰው ስለሚያስተላልፉ ስለዚህ መቀጠሉ ያለ ነገር ሊሆን ይችላል ስለዚህ በቅርብ ጊዜ ኮሮና ቫይረስን ሙሉ በሙሉ ከአለማችን ላናጠፋው እንችላለን የሚል አስተያየት ሰጥቷል በነገራችን ላይ ከዚህ ከሁለት ወር በፊት የዓለም አቀፉ ጤና ድርጅትም ተመሳሳይ ነገር ነው የተናገረው ኮሮና ቫይረስ ላይጠፋ ይችላል የሚል ነገር ነው ስለዚህ አንድ ማሰብ ያለብን ነገር አለ ማለት ነው ኮሮና ቫይረስ ምንም እንኳን ተስፋ ባንቆርጥ ምንም እንኳን ይሄን ያህል ፍራታችን ከመጠን በላይ መሆን ባይገባውም አስጊነቱ ግን ከመጠን በላይ ጨምሯል ማለት ነው በዓለም አቀፍ ደረጃም በእኛ ሀገርም የታየው ነገር ቢኖር መንግስታትም እያሳዩ ያሉት ቁርጠኝነት በቂ አልነበረም በተለይ የመጀመሪያዎቹ አካባቢ ማለት ነው አሁን ደግሞ ፖፑሊስት ሊደሮች ምንድነው ያረጉ ያሉት በቃ ትምርት ቤት ይከፈት ኢኮኖሚዎች እንደገና እንቅስቃሴዎች ይጀመሩ ቱሪዝም ይጀመር ምናምን ምን አይነት ብዙ ፕሮቶኮሎች ብዙ ሳንዘጋጅበት ኮሮና ቫይረስን ሳንቆጣጠረው ወደ ሌላኛው አይነት የኢንፌክሽን ከፍተኛ ቁጥር ወዳለው ኢንፌክሽን እየመሩን ይገኛሉ ወደ ሀገራችንም ደግሞ ስንመጣ ምንም በተለየ መልኩ ምናየው ነገር የለም በተለይ ምናቀው ነገር ቢኖር ኮሮና ቫይረስ እየጨመረ መምጣቱ ነው ምናልባት ድሮ 1000 ለመدرس በመጀመሪያዎቹ አካባቢ በጣም ብዙ ቀናትን ይፈጀው ምናልባት በወራት የሚቆጠር ጊዜ ነበር ይፈጀው የመጀመሪያዎቹን 1000 ለማስመዝገብ ማለት ነው ዛሬ 1000 ሰው ለመመዝገብ 2 ቀን ብቻ ነው እየፈጀብን ያለው በተለይ ባለፉት 2 ሳምንታት በተለይ የኛ ሀገሩን ስናስብ በጣም ብዙ ነገሮች ምክንያቱን ማንሳት እንችላለን አንደኛው የቴስት ከፍተኛ በከፍተኛ ሁኔታ ጨምሯል ስለሚባል የመመርመሪያ አቅማችን እኔ ግን ከዛ በላይ ያሳሰበኝ የመጣው የማህበረሰቡ ጉዳይ ነው በጣም ቸልተኝነት አለ ሰው እጁን እየታጠበ አይደለም ርቀቱን እየጠበቀ አይደለም ማስክ ያደረጉ ያለውን ሰዎች አሉ በጣም ሶሻል ዲስታንሲንግ ወይ ደግሞ አካላዊ ፈቀቅታችንን መጠበቅ አለብን ርቀታችንን መጠበቅ አለብን የሚባለው ነገር በጣም ዝም ብሎ ነገር እየሆነብን መጥቷል ስብሰባዎች አሉ የሰላማዊ ሰልፎች አሉ የድጋፍ ሰልፎች አሉ የተቃዋሚ ሰልፎች አሉ ስብሰባዎች ፐብሊክ አደራሽ በመንግስትም በጣም እየተደረጉ ነው ይሄ ነገር በሽታውን ብቻ ነው የሚያባብሰው ምንም የሚያመጣው ሌላ ነገር የለም ሌላ ነገር ማድረግን ስንችል ኤመርጀንሲ ነው በነገራችን ላይ ኮሮና ቫይረስ ኤመርጀንሲ ተብሎ ነው በዓለም አቀፍ ደረጃም በእኛ ሀገርም የታወጀው ማለት ነው አጣዳፊ ሁኔታ ነው በአጣዳፊ ሁኔታ የሰዎችን ጤና የሰዎችን ህይወት የሰዎችን ኢኮኖሚ የሰዎችን ማህበራዊ ሁኔታ አደጋ ላይ የሚጥል ነገር ነው ሌላ ነገር ትተን ትምህርት ትተን ኢኮኖሚ ትተን ንግድ ትተን መዝናናት ትተን ቱሪዝም ትተን መከላከል የነበረብን ነገር ነበር ይሄ ነገር ማለት ነው ብዙ ነገሮች የሚጠቅሙን ነገሮች ኦን ሆልድ አድርገናል የማይጠቅሙን ነገሮች አሉ በተለይ በዚህ ዘመን በእኛ ሀገር እየተደረጉ ያሉ ሰልፎች በእኛ ሀገር እየተደረጉ ያሉ የመንግስት ስብሰባዎች በምንም አይነት መልኩም ቢሆን ማለት ነው የምንም አይነት ድጋፍ ይሁን በጣም ከጤናችን አይበልጡብንም ስለዚህ ለቫይረሱ ስርጭት ግን ከፍተኛ ሚና ይጫወታሉ ማለት ምናልባት እኛ ላይታወቀን ይችላል ባለፈው ሳምንት እንደተነጋገርነው ምልክት የሌላቸው ሰዎች ዝም ብሎ ከኛ መስሪያ ቤታችንም ሰልፍ ላይ ስንወጣም የመንግስት ስብሰባን ስንሳተፍ በዛ ቦታ ሊገኙ ስለሚችሉ ከዛኝ እሱ ሊይዘን ይችላል ማለት ነው በሌላ መልኩ ደግሞ ይሄን ቫይረስ እንግዲህ በማህበረሰባችን ውስጥ ተሰራጭቷል ወደ 50% ታማሚዎች በዚህ ሰዓት ከማህበረሰቡ ነው ኮንትራክት ያደረጉ የመጡት ወይ ደግሞ ታይዞ የሚመጡት ማለት ስለዚህ በሽታው ማህበረሰብ ውስጥ ነው ያለው ማለት ነው ምንም ስለዚህ ለመቆጣጠርም ለመከላከልም በሚያመች ሁኔታ አይደለም ስለዚህ ማድረግ ምን ይችላል ነገር ምንድነው ፐብሊክ ሄልዝ ሜጀርመንት የሚባሉትን ከዚህ በፊትም በመንግስትም በጤና ባለሙያዎችም የሚነገርን ቫይረሱን ለመከላከል የሚረዱን እጃችንን መታጠብ አፋችንን አፍንጫችንን በማስክ መሸፈን ርቀታችንን መጠበቅ የቤት ውስጥ ቃ ምን ተጠቅመባችሁን ነገሮች በንጽህና መጠበቅ እና የተያዘ ሰው ካለ ደግሞ ቶሎ ወደ ህክምና ቤት መውሰድ የሚጠበቅብንን ጥንቃቄ ሁሉ ማድረግ ብቻ ነው ምንችለው ማለት ነው በተቻለ መጠን ድሮ ቤትን ቆዩ ይባል ነበር አሁን ማንንም ቤት የሚቆይ አይመስለኝም እሱ ማይቻልም ከሆነ ደግሞ ማድረግ ምንችለው ነገር አለ ስቲል ርቀታችንን ብንጠብቅ በብዙ ቁጥር ኮሮና ቫይረስን መቀነስ እንችላለን ቢያንስ ግን መቆጣጠር እንችላለን
አሁን ግን በየቀኑ እየጨመረ በሁለት ቀን 1000 ሰው እየተመዘገበ ብዙ ሰዎች በዚህ በሽታ እየተያዙ ነውና ምንም አዲስ ነገር የለም ማለት ነው። እስቲ አንዳንዴ ባለም አቀፍ ደረጃም በእኛም ደግሞ በዚህ በሽታ በብዛት የሚጠቁ ሰዎች አሉ። ከነዛ መሃል በብዛት የሚነሳው ሌላ ተጓዳኝ በሽታ ያለባቸው ይባላል። ግን ለስርጭት ከሚዳርጉ ነገሮች ደግሞ ሌላኛው የአካል ጉዳተኞችና የአረጋውያን ማረፊያ ቤቶች የፖሊስና የወታደር ማሰልጠኛ ቤቶች ካምፖች ማለት ነው። ከዛ የፕሪዝን ፋሲሊቲስ የእስር ቤቶች የማረሚያ ቤቶች ሁኔታ በብዙ መልኩ ለኮሮና ቫይረስ ይያጋለጠ ነው። በተለይ በአሜሪካን ሀገር፣ በቻይናም፣ በራሽያም፣ በተለይ ህንድ ሀገር በጣም በስላም ቤት ውስጥ የሚኖሩ ወይ ደግሞ በዳስ ቤት የሚኖሩ የሙምባይ ነዋሪዎች ግማሹ በኮሮና ቫይረስ ተይዟል። ስለዚህ በእንደዚህ አይነት ሁኔታ ያለው ሁኔታ በእኛ ሀገር ያለው ያው መረጃው ባይወጣም ችግር እንደሚሆን ይገመታል። በተለይ እንደዚህ ሆም ኬር ያሉ ሰዎች በአምሮ ችግር ያለባቸው ወይ ደግሞ አረጋውያን ጧሪ የሌላቸው ትላልቅ ሰዎች የሚጠሩበት ቤቶች የሚረዱበት ቤቶች በጣም ለዚህ በሽታ የሚያጋልጡ ቦታዎች ናቸው። መንግስት ጥንቃቄ ማድረግ አለበት። እንዲያርግ ማለት ቢከብደኝም በጣም አስቸጋሪ ሁኔታ ናቸው። በሌላ መልኩ ደግሞ ፕሪዝን ፋሲሊቲስ ወይ ደግሞ እስር ቤቶች ማረሚያ ቤቶች ለቫይረሱ ስርጭት በጣም ከፍተኛ ሚና ይጫወታሉ። በእኛ ሀገርም ቅርብ ጊዜ እንኳን የታሰሩ ሰዎች በኮሮና ቫይረስ ተገኝቶባቸዋል ስለሚባል ይሄ ነገር ዝም ብሎ መቼም ከውጭ ይዘውም ገብቶ ሊሆን ይችላል፣ እዛም ታይዘው ሊሆን ይችላል። ዋናው ነገር ግን ቫይረሱ እዛ ውስጥ አለ። ማንም ሲሆን ማንም አይደለም እንትና ተያዘ ብቻ ሳይሆን ፕሪዝን ፋሲሊቲስ ወይ ደግሞ ማረሚያ ቤቶች ለኮሮና ቫይረስ እጅግ በጣም ተጋላጭነታቸው የከፋ ነው። ትምህርት ቤቶቹንም የተዘጉት ለዚህ ነው አይደል? ዩኒቨርሲቲ ውስጥ እኮ አብሮ ስለሚኖሩ ነው ሰዎች ዩኒቨርሲቲዎች የተዘጉት። ስለዚህ ያንን ነገር መንግስትም የሚመለከተው አካልም ትኩረት ሰጥቶት ሊሰራው የሚገባው ነገር ማለት ነው። በዓለም አቀፍ ደረጃ ዶክተር ቴዎድሮስ አድሃኖም የዓለም አቀፉ ጤና ድርጅት ዋና ዳይሬክተር የተናገሩት አንድ ነገር ነበር። ያ ምን የሚል ነው? ወደ ኖርማል የምንመለስበት ጊዜ በቅርብ ጊዜ አይታየኝም ብለው ነበረ። ስለዚህ ቫይረሱ ነምበር ዋን ኤነሚ ኦፍ ዘ ፒፕል የሰዎች የዓለማችን የጤና ጠንቅ የመጀመሪያ ጠላታችን ቀዳሚ ጠላታችን ኮሮና ቫይረስ ነው ካሉ በኋላ ለዚህ ሁሉንም የሚያድን አንድ ሲልቨር ቡሌት የለንም ወይ ደግሞ ተኩሰ ነው በአንድ ጊዜ የምናጠፋበት ምንም አይነት መፍትሄ የለንም ብለው ነበረ። ስለዚህ ማድረግ የምንችለው ዶክተር ፋውቺም የተናገሩት አንድ ነገር ነበረ፣ ሶስት ነገሮችን ካደረግን ኮሮና ቫይረስን መቆጣጠር እንችላለን። ኢራዲኬት ማድረግ ባንችል፣ ማጥፋት ባንችል፣ ወይ ደግሞ ሙሉ በሙሉ ከዓለማችን ላይ ማጥፋት ባንችል፣ ሶስት ነገሮች አድርገን ኮሮና ቫይረስን ቁጥጥር ስር ማድረግ እንችላለን ብለው ነበረ። አንደኛው ምንድን ነው? public health measures ወይ ደግሞ ህብረተሰብ ጤናዎች ወይ ደግሞ የጤና ባለሙያዎች የሚያዙንን ትዕዛዞች መቀበል ነው። እጃችንን መታጠብ፣ ርቀታችንን መጠበቅ፣ ፊታችንና አፍንጫችንን መሸፈን፣ ንጽህናችንን መጠበቅ፣ የቤትም የእቃ የሁሉን ነገር ማለት ነው። ከዛ ስፖርት መስራት ወይ ደግሞ የያዘን ሰዎችም ካለን ደግሞ በቂውን ህክምና ካገኘን በኋላ የብቃት እንቅስቃሴ ማድረግ፣ ጭንቀቶቻችንን የሚቀንሱ ነገሮች ማድረግ፣ በሌላ መልኩ ደግሞ አመጋገባችንን ማስተካከል፣ እነዚህ ነገሮች ናቸው ማድረግ የምንችለው በጤና በኩል ማለት ነው። በሌላ መልኩ ደግሞ ግሎባል ስኬል የሆነ ወይ ደግሞ በዓለም አቀፍ ደረጃ እንግዲህ በብዙ ሰዎች ቁጥጥር ስር በሄደ ቁጥርም እንኳን ቁጥጥር ስር ከዋለም በኋላ ማድረግ ይሄ እንግዲህ ኢሚኒቲ ዴቨሎፕ ልናደርግ እንችላለን የሚል ነገር ተስፋ አለ። ይሄ ነገር ያው በዚህ ሰዓት በሳይንሱ ብዙ አስደፍሮ የሚያስነግር ነገር ባይኖርም በዓለም አቀፍ ደረጃ መቆጣጠር ካልቻለን እንግዲህ ወይ ደግሞ ማጥፋት ካልቻለን መድኃኒት ካልተገኘ በሽታው ከቀጠለ በዓለም አቀፍ ደረጃ ሁላችንም ማለት ነው የዓለም ሰዎች ሁላችንም ኢሚኒቲ ዴቨሎፕ ልናደርግ እንችላለን። አንዴ ተይዘን እንግዲህ በቃ እናልፈዋለን ማለት ነው። በሶስተኛ ደረጃ ግን ቫክሲን እና ቴራፒውቲክ ወይ ደግሞ የክትባትና መድኃኒት አፈላለግ ስርዓታችን በጣም ስለዘመነ ዓለማችን ባለበት ሁኔታ ማለት ነው በጣም ስለዘመነ እሱን ተስፋ እናደርጋለን ብሎ ነበረ። That I think we ultimately will get control of it. I don't really see us eradicating it. I think with a combination of good public health measures, a degree of global herd immunity, and a good vaccine, which I do hope and feel cautiously optimistic that we will get. I think when you put all three of those together, I think we will get very good control of this.
እና እስቲ በሶስተኛ ደረጃ የነገርኳችሁ ይሄ የክትባት ደረጃ ምን ላይ ደርሷል? ምንስ ጊዜ ይፈጃል? ቤት ደርሷል? እና ማንስ ያዘጋጁት ናቸው? ደረጃውስ ወይ ደግሞ የሙከራ ደረጃዎቹ ምን ላይ ደርሷል የሚለውን ባጭሩ እናያለን። አብራችሁን ቆዩ። ተመልሰናል ተመልካቾቻችን። እንግዲህ ቀደም እንደነገርኳችሁ በዓለም አቀፍ ደረጃ ብዙ ሙከራ ስር ያሉ ወይ ደግሞ በኮሮና ቫይረስ ለመከላከል ይረዳሉ ተብሎ በሙከራ ደረጃ ያሉ ወደ 160 የሚጠጉ እንግዲህ ቁጥሮቹ ስለሚለያዩ በዛሬ የደረስኩበት እስካሁን ድረስ ሰርች ባረኩት ወደ 160 የሚደርሱ የኮሮና ቫይረስ በሽታንም እንግዲህ ያስታግሳሉ ወይ ደግሞ ያጠፋሉ ተብሎ ከመታሰቡ ቫክሲኖች አሉ ወይ ደግሞ ክትባቶች አሉ። ከነዚህ ክትባቶች እንግዲህ ክትባት ፎርሜሽን ደረጃዎች አሉ። ክትባት ከመጀመሪያ ከፕሪትራያል የሚባል አለ። ወደ ሰው ከመምጣቱ በፊት ምርመራዎች ይደረጋሉ። ብዙ አመታትን የሚፈጁ ምርመራዎች ይደረጋሉ። ከዛ በኋላ ከክሊኒካል በፊት ሙከራዎች ይደረጋሉ እንስሳት ላይ ማለት ነው። ከዛ ምንድነው አንደኛ ኢፌክቲቭነስ ምን ያህል ይሄ ነገር ይሰራል የሚል ማለት ነው። ሁለተኛ ደግሞ ይሄ ነገር መስራቱ ብቻ ሳይሆን ደህና ነው ወይ ማለት ሴፍ ነው ወይ አይ ጉዳት የለውም ወይ ጉዳቱ ደግሞ ከጥቅሙ አንጻር ሲታይ ምን ያህል ነው የሚል የመጀመሪያዎቹ ከክሊኒካል በፊት ወይ ሰው ላይ ከመሞከሯቸው በፊት ይደረጋሉ ማለት ነው። በኋላ ላይ እንግዲህ ክሊኒካል ፌዝ 1 2 3 የሚባሉ በሰው ላይ የሚደረጉ ሙከራዎች አሉ። እንግዲህ እሱ ዲቴይል አልገባበትም አላስፈልጊም ስለሆነ ማለት ነው። በዓለም አቀፍ ደረጃ በዚህ ሰዓት ወደ 20 ከ20 በላይ ሆኑት ወደ ሰው ላይ እየተሞከሩ ናቸው። በአሜሪካ ብቻ አራቱ ወይ ደግሞ ምናልባት በዚህ ሳምንት አንዱ ከተጨመረ አምስቱ አራተኛው ሶስተኛው ደረጃ የክሊኒካል ሙከራ ሰው ላይ የሚደረጉ ማለት ነው። ወደ ብዙ ሰዎች ወደ 30,000 የሚጠጉ ሰዎች በዓለም አቀፍ ደረጃ ወደ 100 ከመቶ በላይ ሆኑ ቦታዎች በአሜሪካ ብቻ ደግሞ 89 ቦታዎች ክሊኒካሊ እነዚህ ነገሮች ቴስት ይደረጋሉ ወይ ደግሞ ሙከራ ይደረጋሉ ማለት ነው። ምን ያህል ሴፍ ናቸው? ይሄ ምናልባት የኮሮና ቫይረስ ቫክሲንን አንድ ደስ የሚል ነገር የሚያደርገው ድሮ ብዙ አመታትን የሚፈጁ ፕሪ ክሊኒካል የሆነ ወይ ደግሞ ከቅድመ ክሊኒካል ሙከራዎች አስቀድመው የሚደረጉ የብዙ አመታት ሙከራዎች የሉትም። ምክንያቱም ደግሞ ምንድነው አንድ አብዛኞቹ ማለት ነው አብዛኞቹ የሚጠቀሙት አንዲት ነገር አለች። ኮሮና ቫይረስ የሰውኛን ሰውነት ሲያጠቃ ሰውነታችንን የሚይዝበት አንዲት ፕሮቲን አለችና ያቺ ፕሮቲንን የምትመስል ሌላ ነገር መስራት ነው። ያቺ ፕሮቲን ወደ ሰውነታችን ስትነካን ወይ ደግሞ የሰውነታችን ቦታ ስትነካ ያቺ ቦታ የሚይዝ ሌላ ክትባት ማለት ነው። ሌላ ሰብስታንስ ወይ ስፓይክ ፕሮቲን ነው የምትባለው ወይ ደግሞ ኤስ ፕሮቲን ትባላለች። ያቺን በዛች ሜምብሬኗ ላይ ትገባለች ማለት ነው። ሜምብሬኗ ላይ ከገባች በኋላ ሰውነታችን የሚያስበው በኮሮና ቫይረስ መጠቃቱን መያዙን ነው። እሷ ከተያዝ በኋላ በኮሮና ቫይረስ በሽታው ስንያዝ ሰውነታችን ምንድነው ከዚህ በፊትም ይሄን ነገር አግንቼ ነበር አውቄ ነበር ይሄው አውቄ ያለው መጥቶብኛል ይልና በዚህ በቫክሲኑ ወይ ደግሞ በክትባቱ የተያዘው ቦታ እዛ ያ ቦታ በኮሮና ቫይረስ በሽታው አይያዝም ማለት ነው። ስለዚህ ወደ ሰውነቱ ቢገባም በሽታ በሚያመጣበት መልኩ አይሆንም ማለት ነው። እቺ ኤስ ፕሮቲን እንግዲህ ሁሉም ይሄን ይጣቀማሉ ማለት አይደለም። አብዛኛው ይሄን የሚጣቀሙ ግን እንግዲህ ወደፊት እየመጡ ነው። የአሜሪካ መንግስት ብዙ ቢሊዮን ዶላሮችን እያወጣ ከብዙ ካምፓኒዎች ጋር የኮሮና ቫይረስ ክትባት ማበልጸግ ስራን የሚደግፉ ብዙ ድጎማዎችን እያደረገ ነው። በዓለም ደረጃ የአሜሪካ፣ ጃፓን፣ በትንሹም እንግሊዝ፣ ህንድና ቻይና እና ራሽያ ማለት ነው እንግዲህ ክትባቶችን ዴቨሎፕ ለማድረግ በሽቅድድም ላይ ናቸው። በከፍተኛ ፍጥነትም እየሰሩ ነው። ለምሳሌ በቅርብ ጊዜ ወደ ክሊኒካል ትራያል የገባው የአስትራዜኒካ የሚባለው እና ከኦክስፎርድ ዩኒቨርሲቲ ጋር ስራ ላይ ይውላል ተብሎ በቅርብ ጊዜ በዜናም እንኳን ብዙ ዜናዎች ተሰርቶ በእኛ ሀገር ሚዲያም የተነገረ አንድ መድኃኒት አለ ወይ ደግሞ አንድ ክትባት አለ። እንግዲህ እሱን የሚመስሉ ብዙ ኖቫቫክስ የሚል አለ፣ ካንሲኖ የሚባል አሁን በቅርብ ጊዜ እንደውም የቻይና ሚሊተሪ ይጠቅም ማለት በስፔሻል ደረጃ ለቻይና ሚሊተሪ ይውላል ተብሎ በክሊኒካል ፌዝ 3 ትራያል ደረጃ የሚደርስ ወይ ደግሞ ሙከራ ደረጃ የሚደርስ አንድ በካንሲኖ ካምፓኒ ዴቨሎፕድ የሆነ ክትባት አለ።
ስለዚህ አብዛኛው ክትባት እንግዲህ የብዙ ሰዎች የብዙ ሳይንቲስቶች የብዙ ቫይሮሎጂስቶች የብዙ ቫክሲኖሎጂስቶች ግምት በዚህ በቅርብ ጊዜ በ2020 መጨረሻ አካባቢ በ6 ወር በ7 ወር ጊዜ ውስጥ በእነዚህ ወደ ምርት የሚገቡ ወደ አገልግሎት የሚገቡ ናቸው ተብሎ ይታሰባል ማለት ነው። ስለዚህ ከነዚህ መሃል የውድድር ነገርም አለ። ከነዛን ውድድር የሚያልፉበት አንድም እንግዲህ የአሜሪካና የቻይና አሽቅድድም ነው። ያሽቅድድም ብዙ አውዚ ሰዓት ኮሜንት አላረግበትም ለምን እንደዛ እንደሚያርጉ ግን የአሜሪካ ምን ብላ ተከሳለች የቻይና ሬጉላቶሪዎች ደግሞ የቻይና ቁጥጥር ባለስልጣናት መረጃን በመደበቅ ስለሚታወቁ የነሱን እነሱ የተቆጣጠሯቸውን ቫክሲኖች ወይ ደግሞ ክትባቶች ወደ ዓለም አቀፍ ደረጃ እንወስዳለን ወይ የሚል ነው። እንደውም ደግሞ ዶናልድ ትራምፕ ከወራት በፊት እንደውም ከየትኛውም ዓለም ደረጃ የሚመጣ ማንኛውም ሰው ቫክሲንን ዴቨሎፕ ማድረግ ከፈለገ ወይ ደግሞ ክትባትን ማበልጸግ ከፈለገኛ በገንዘብም ለመርዳት ትብብርና እገዛ ለማድረግ ዝግጁ ነን ግን ከቻይና አንፈልግም ብለው ነበር። ይሄ ነገር ችግር ፈጥሮ ነበር። ቅርብ ጊዜ ግን ከሳምንት በፊት በተናገሩት ነገር ከየትኛውም ዓለም ደረጃ የሚመጣ የ ቫክሲን ዴቨሎፕመንት እንደግፋለን ብለው ተናግረው ነበር። እንግዲህ ወደ 7ቱ ወደ 6ቱ የሚጠጉት እንግዲህ በቅርብ ጊዜ ደግሞ ወደ ምርት ወደ የመጨረሻው ሙከራ ደረጃ እንደርሳለን የሚሉ ቫክሲኖች አሉ። እንግዲህ እነዚህ ይደርሱም አይደርሱም በጣም በጣም ፕሮግረስ ታይቷል። ብዙ ዓለም አቀፍ ሳይንቲስቶች የተናገሩት አንድ ነገር አለ ስለ ኮሮና ቫይረስ ክትባት ተስፋ ሰጪነት ማለት ነው። ከብዙዎቹ በተሻለ ከዚህ በፊት በዓለም አቀፍ ደረጃ ሲበለጽጉ ከነበሩ ክትባቶች በተሻለ መልኩ በተሻለ ፍጥነት በጣም ብሬክ ስሩ ነው እንኳን ሲሉ ነበር። በዚህ ፍጥነት በዚህ ደረጃ የተደረገ የኮሮና ቫይረስ ወይ ደግሞ የበሽታ ክትባት ማበልጸግ ስራ በዚህ ፍጥነት የተደረገ የለም ሲሉ ነበር ማለት ነው። እንግዲህ ተስፋ አለ ማለት ነው። ተስፋው ምንድነው? ግዜው ይሄን ያህል ነው የሚባል የተቆረጠ ቀን እንኳን ባይኖር አንድ ቀን በርግጠኝነት አንድ ቀን የኮሮና ቫይረስ ክትባት ይመጣል ማለት ነው። እንግዲህ የመጨረሻ ሙከራ ደረጃ ላይ ያሉ ሰዎች ላይ የተመከሩ ውጤት ያስገኙ የክትባት አይነቶች አሉ ማለት ነው። ቅርብ ጊዜ እንኳን ወደ 4-5 የሚሆኑት የመጨረሻ ክሊኒካል ትራያል ፌዝ ላይ ደርሶ ደረጃ ላይ ደርሶ ለወደ ሰዎች እንትን ይያሉ ነውና እንግዲህ ከዚህ በኋላ ያለው ምንድነው በሀገራት ደረጃ ወይ ደግሞ የነሱ መድኃኒት ቁጥጥር ባለስልጣናት ደረጃ ማለት ነው እነሱ ይሄ ነገር ሴፍ ነው ይሉና ወይ ደግሞ ይሄ ነገር ደህንነቱ የተጠበቀ ነው ከጉዳቱ ጥቅሙ ይበልጣል ይሉና ሰርቲፋይ ያደርጓቸዋል። ይሄም እንኳን ባይሆን አንዳንድ ነገሮች አሉ። ኢመርጀንሲ ዩዝ አፕሮቫል የሚባል ነገር አለ። ክትባቶች በጣም የሚያስፈልግበት ጊዜ በጣም ከፍተኛ ደረጃ ላይ ከደረሰ እንዶም ደግሞ ከዚህ በፊት የነበራቸውን የሙከራ ደረጃዎች በተቻለ መልኩ ያጠናቀቁ መድኃኒቶች ምንድነው የሚደረገው የመጨረሻውን እንኳን ባይደርሱ አመርጭቂ ሁኔታ ወይ ደግሞ አብረታች ውጤት ካስገኙ በኢመርጀንሲ ደረጃ አፕሩቭ ይደረጋሉ ማለት ነው። እስካሁን ድረስ ኢመርጀንሲ አፕሩቫል ያገኘ የለም። ግን በቁጥጥር ባለስልጣናት ወይ ደግሞ የመድኃኒት ቁጥጥር ባለስልጣናት በሀገራት ደረጃ ያሉ የሬጉላቶሪ ቦዲዎች ማለት ነው እነዚህ ሰርቲፋይ ካደረጓቸው በኋላ ደግሞ ምንድነው የሚመጣው የምርታም የማምረት ስራ ማለት ነው። ለምሳሌ ኖቫቫክስ አንድ ወደ 1.3 ቢሊዮን ዶዝ ማምረት ነው እንግዲህ እቅዱ ማለት ነው። በ2020 ምርቱን ማለት ሙከራውን ከጨረሰ በ2021 በአመቱ 1.3 ቢሊዮን ዶዞችን ማምረት ነው። ስለዚህ ለዓለም እንዴት ይከፋፈላል ማን መጀመሪያ ያገኛል የሚለው ነገር ብዙ አከራካሪ ነገሮች አሉ። ምናልባት ግን እንግዲህ የኔ ግምት ነው ይሄ እንግዲህ በሳይንሱም እጅግ በጣም ለዚህ በሽታ የተጋለጡ ሰዎች አሉ ለነሱ ቅድሚያ ሊሰጥ ይችላል። በሌላ በኩል ደግሞ ሚሊተሪ ኦፊሰሮች በሌላ በኩል ደግሞ የጤና ሰራተኞች ለዚህ የመጀመሪያ ተጠቃሚ ሊሆኑ ይችላሉ። ኦር ደግሞ እንግዲህ በአፍሪካ ምን ላይ እንደሚደርስ ስለማናቅ በዛ ጊዜ እንግዲህ የትን መጨረሻ አካባቢ የት እንደሚደርሱ ስለማይታወቀኝ አሁን ሁኔታ ግን ፍትሃዊ እንደሚሆን እንገምታለን። የዓለም አቀፍ ጤና ድርጅቱም የተናገረው በፍትሃዊነት እንደሚከፋፈል ነውና ማንንም አበለጸገ ማንንም ለማንንም ይደርሳል የሚል ነው። እንግዲህ ዛሬ አብረን ያየነው ይሄን ይመስላል። እነዚህ ሁለት ጉዳዮች አንዱም የዓለምም የሀገራችንም የኮሮና ቫይረስ ስርጭት ሁኔታ ከፍ እያለ እንደመጣና
የመንግስታትም የጤና ባለሙያዎችም የዜጎችም ጥንቃቄና ለዚህ በሽታ የሚያሳዩት መከላከል የሚያሳዩት ቁርጠኝነት ከፍ ማለት እንዳለበት፣ በሁለተኛ ደረጃ ደግሞ በዓለም አቀፍ ደረጃ ኮሮና ቫይረስን ለመከላከል እየበለጸጉ ያሉ መድኃኒቶች ወይ ደግሞ ክትባቶች አመርቂ ሁኔታ እያስገኙ እንደሆነ፣ በጥቂት ወራት ወይ ደግሞ በአመት ጊዜ ውስጥ ለምርትም ሊደርሱ እንደሚችሉ የሚያሳዩ መረጃዎች እየወጡ እንደሆነ ያሳየሁበት የዛሬው ፕሮግራማችን በዚህ ያበቃል። ሰላም። Thank you.